ክብር ለኢየሱስ ይሁን። ሁላችሁም በትንቢተ ኢሳይያስ ምዕራፍ 43 ቁጥር 18 ላይ እና 19 ላይ ያለውን ቃል ታወጡና እግዚአብሔር የሰጠኝ ትንቢታዊ መልእክት ነው። ያንን ትንቢታዊ መልእክት አስተላልፋለሁኝ። ትንቢታዊ መልእክት አስተላልፋለሁ፣ ከዛ በኋላ ጸልይላችኋለሁ ማለት ነው። እግዚአብሔር ይመስገን። በጣም ላጭር ደቂቃ ነው፣ ብዙ ጊዜ ስለሌለኝ በጣም አጠር ላለ ደቂቃ ነው ማስተላልፈው። ትንቢተ ኢሳይያስ ምዕራፍ 43 ቁጥር 18 እና 19 እናወጣለን። ትንቢታዊ መልእክት ነው፣ እግዚአብሔር የሰጠኝ ማለት ነው። አንድ ትምህርት ለመጀመር ነበር እያሰብኩ የነበረው፣ ነገር ግን ይሄ መልእክት በጣም መንፈሴ ላይ ስለከበደ ይህንን መልእክት ለማስተላለፍ ፈልጋለሁ። በዚህ ቃል መሰረት ደግሞ ለሁላችሁ ጸልያለሁ። ትንቢተ ኢሳይያስ ምዕራፍ 43 ቁጥር 18 እና 19 እንደዚህ ይላል፣ የቀደመውን ነገር አታስቡ ያለፈውን እርሱ። በአዲስ ትርጉም ነው ማነበው። እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ አታስተውሉትምን? በምድረ በዳ መንገድን አዘጋጃለሁ፣ በበረሃ ምንጭን አፈልቃለሁ ይላል። እግዚአብሔር ይመስገን። አሜን አትሉም? ቃሉ እኮ ራሱ ካነበብኩ በኋላ አሜን ብላችሁ የምትቀበሉት ቃል ነው። እሺ ደግሜ ላንብበው። የቀደመውን ነገር አታስቡ ያለፈውን እርሱ፣ እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ አታስተውሉትምን? በምድረ በዳ መንገድን አዘጋጃለሁ፣ በበረሃ ምንጭን አፈልቃለሁ ይላል እግዚአብሔር። እስቲ አሜን ብላችሁ ተቀበሉ። ጌታ የተመሰገነ ይሁን። ወዳጆቼ ሆይ ከዚህ በፊትም ነግሬያችኋለሁ፣ ትንቢት ማለት በእናንተ ነገ ላይ እግዚአብሔር ያሰበው ፕሮግራም ማለት ነው። ትንቢት ስትሰሙ መስማት ያለባችሁ ወይም ደግሞ ማወቅ ያለባችሁ ነገር እግዚአብሔር በእናንተ የነገ ህይወት ላይ ያዘጋጀውን ፕሮግራም ነው የሚገለጥላችሁ። ስለዚህ እግዚአብሔር ምን ብሎኛል? ይሄንን ዛሬ የምትሰሙ ዛሬ እዚህ ለመካፈል የመጣችሁ ሰዎች ይሄን መልእክት መስማት ስለነበረባችሁ ነው አሁን የምትሰሙት። እግዚአብሔር እንደዚህ ብሎኛል፣ በነገ ህይወታችሁ ላይ አዲስን ነገር አደርጋለሁ፣ እርሱም ደግሞ አሁን ይበቅላል ብሎኛል። አዲስ ነገር እንደሚሆንለት ያመነ ብቻ አሜን ይላል። አሜን ነው። የእግዚአብሔር አዲስ ነገር ነጋችሁ ላይ ይጠብቃችኋል። ድንገት ስለ ነገ ስታስቡ ግራ የተጋባችሁ፣ ስለ ነገ ስታስቡ ያዘናችሁ፣ ስለ ነገ ስታስቡ ተስፋ የቆረጣችሁ፣ ስለ ነገ ስታስቡ ጨለማ እያያችሁ ያላችሁ፣ ስለ ነገ ስታስቡ ብዙ ኮምፕሊኬትድ የሆነባችሁ ሰዎች የምስራች፣ እግዚአብሔር በነገ ህይወታችሁ ላይ ድንገት እናንተ እንደምታስቡት ሳይሆን በነገ ህይወታችሁ ላይ የእግዚአብሔር አዲስ ነገር መሆን ይጀምራል፣ ደግሞም ይፈጠራል። አንድ ሰው ይጩህና አሜን ይላል። አሁን አዲስ ነገር መጠበቅ አለባችሁ። አጠገባችሁ ያለውን ሰው የተባልከው አዲስ ነገር ነው በሉት። በሞቴ አዲስ ነገር ማለት ምን ማለት ነው ካላችሁኝ፣ የአማርኛው ጥሬ ቃሉ አዲስ ይለዋል። አዲስ ማለት ነው ከበፊት ከትናንትና ያልነበረ፣ አሁን ላይ ድንገት አብሯችሁም ያልነበረ ነገር ግን እናንተ። ለዚህ እኮ ነው ኤርምያስን ሲለው እንደዚህ ያለ፣ ወደ እኔ ጩህ እኔ ምን እልልሃለሁ እመልስልሃለሁ፣ አንተ የማታውቀውን ታላቅና ኃይለኛን ነገር አሳያለሁ አለ። እግዚአብሔር በነገ ህይወታችሁ ላይ እናንተ የማታውቁት፣ ጓደኞቻችሁ የማያውቁት፣ ሰፈር የማያውቀው፣ እናንተ እንኳን ይሆናል ብላችሁ አስባችሁት የማታውቁት አዲስ ነገር አደርጋለሁ ብሎኛል። ዛሬ ህዳር 20 መብቀል ይጀምራል። ሜያ ካታራ ባጄ ላባራ ሳባ ኢየሱስ ጌታ ነው። ድንገት አንዳንድ ሰው ስለ ነገ ህይወቱ ሲያስብ የጨለመበት፣ ስለ ነገ ህይወቱ ሲያስብ፣ ምክንያቱም ብዙ ሰው የነገውን የሚያስበው ትናንቱ ላይ ተንተርሶ ነው። የነገውን የሚያስበው የነገውን የሚያቅደው ነገ ይሆናል የሚለው ትናንትና አብሮት የመጣ ትናንትና አብሮት የከረመ ትናንትና አብሮት እስከ ዛሬ ድረስ የመጣ ነገር ስላለ የትናንትናውን ነገር ዛሬ ላይ ይዝና የዛሬው ነገር ነገ እንደሚሆን ያስባል። ለዚህ ነው እግዚአብሔር እንደዚህ ያለ፣ እኔ አዲስ ነገር አደርጋለሁ አለ። እናንተ ግን ትናንትን ምን በሉ? እርሱ የትናንትን ነገር ምን አትበሉ? አታስቡ። ያለፈውን ነገር ምን በሉት? እርሱት።
አሁን የእግዚአብሔርን አዲስ ነገር ማየት የፈለገ ሰው ሊያደርግ የሚገባው ትልቅ ነገር ምንድነው ካላችሁ ምንም አይደለም የትናንትናውን መርሳት በጣም ትልቅ ቻሌንጂንግ የሆነ ነገር ነው ባይዘው ይመርሳል ብዙ ሰው ቁስል አይረሳም ብዙ ሰው ችግር አይረሳም ብዙ ሰው ያሳለፈውን ውጣ ውረድ አይረሳም ብዙ ሰው ያሳለፈውን ነገር ዛሬ ላይ ለመቁሰሉ ዛሬ ላይ ለመታመሙ ዛሬ ላይ ለመክሰሩ ምክንያት የሆኑትን ትልልቅ ነገሮች ብዙ ሰው አይረሳም መርሳት አይችልም ለባርካችሁ እግዚአብሔር በመርሳት ይባርካችሁ አሜን ዳዊት እንደዚህ ያለ እንዳለፈው አለ መከራዬን ረሳሁት ደስ ሲል እንደዛ ሲሆን ደስ ሲል ብዙ ጊዜ ግን እግዚአብሔር አዲስ ነገር ለማድረግ ፈልጎ አዲስ ነገር አረጋለሁ ብሎ እግዚአብሔር በእናንተ ህይወት ላይ የሚያደርገው ፕሮግራም ይዞ መጥቶ ለማድረግ እንዳያደርግ የሚያደርገው ትልቅ ነገር ሰው የትናንቱን ነው የሚኖረው ትናንቱን ነው ጎትቶ የሚያመጣው አዲስ ነገር አረጋለሁማ ትንቢት ነው አዲስ ነገር አረጋለሁማ የእናንተ ድርሻ የለበት አዲስ ነገር አደርጋለሁ ያለው ከእናንተ ጋር ተማክሮም አይደለም እናንተ ማግዛችሁትም አይደለም እናንተ መታዋጡት የለውም እግዚአብሔር ለእግዚአብሔር አዲስ ነገር እግዚአብሔር ለሚያደርገው በህይወታችሁ እግዚአብሔር አደርጋለሁ ላለው አዲስ ነገር ከእናንተ የሚፈልገው ምንም ነገር የለም እናንተ ላይ ተንተርሶም አይደለም የሚያደርገው እግዚአብሔርማ ያረጋል አዲስ ነገር ደግሞም ተናግሮኛል በትክክል ከእግዚአብሔር ዘንድ ሰምቻለሁ በህይወታችሁ አዲስ ነገር እንደሚሆን አውቃለሁ ግን ያለፈውን እርሱ ግን ትዕዛዝ ነው ያለፈውን እርሱ ግን ክራይቴሪያ ነው ከእናንተ የሚጠበቅ ነገር እግዚአብሔር ተመሰገነ ይሁን የቀደመውን ለመርሳትና ለማሰብ ማድረግ የሚገባችሁ ነገሮች አሉ። ዝም ብሎ አይረሳም አይደል? ዝም ብሎ እኮ አትረሱ። ብዙ ጊዜ አንዳንድ ነገሮችን እንድታሰቡ የሚያረጋጋችሁ ቦታዎችም አሉ ሰዎችም አሉ። እኔ አንድ ጊዜ አንድ ታክሲ ውስጥ ገባ ተዚህ ለኛል ቆይቷል። ከሆነ ጊዜ በፊት የኔ ጓደኛ የሚቀባው አንድ ዶደራንት ነበር ሽቶ ነበር እና ከዛ ጓደኛዬ ጋር ረጅም ጊዜ ሆኖናል ተረሳስተናል ግቢ ያለው ማቆ ጓደኛዬ ነበር አንድ ቀን ታክሲ ውስጥ ጋቢና ነው ትዝ ይለኛል ስገባ ያሱ ይቀባው የነበረው ሽቶ ሸተተኝ ወዲያው ያንን ጓደኛዬን አስታወስኩት ያንን ጓደኛዬን እንዳስታውስ ያደረገኝ ሽቶ ነው እንጂ ረስቼዋለሁ እሱን እንድረሳው ያደረገኝ ከሱ ጋር መራራቄ ነው እሱ ያለበት ቦታ የለው ከሱ ጋር አንገናኝም አንድ ሰፈር አይደለንም አይ ዶንት ኖ እዚህ ሀገርም ያለም አይመስለኝም በሀገርም ተለያይተናል ስለዚህ ረስቼዋለሁ እንድረሳው ያደረገኝ ከሱ ጋር አለመገናኘቴ እሱ በሚውልበት አለመዋሌ እሱ ባለበት ቦታ አለመገኘቴ ልንገናኝ ስለማንደዋወል ኢቭን በሶሻል ሚዲያም ላይ ስለማንገናኝ ነው እየቆየ ሲሄድ ደግሞ መልኩም ይጠፋኛል መልኩም ይጠፋኛል ከዚህ በፊት ወዳጃቸው የነበረ በጣም ከአመታት በፊት ወዳጃቸው የነበረ ወይ ሃይ ስኩል ላይ ወይ ደግሞ ኤሌመንተሪ ላይ ድንገት ኬጂም ከተማ የተማራቸው ኬጂም ላይ ቄስ ትምህርት ቤትም ይሁን ቄስ ትምህርት ቤት ላይ እምታቁት የሆነ ጓደኛችሁ ወዳጃችሁ የሆነ ሰው በመልክ የረሳችሁት የለም እምታቁት በቃ እንተናቆም ይባል ጓደኛ ነበርኝ ግን በመልክ አሁን አላስታውሰው ለምን እረስቼዋለሁ ከብዙ አመታት በኋላ እረስቼዋለሁ እንድትረሱ የሚያረጋችሁ ነገር አለ እንድታስታውሱ የሚያረጋችሁ ነገር አለ ትናንትናዎቹን መርሳት አለባችሁ ማለት እናንተ ለምን ትናንትናችሁ ላይ ትኖራላችሁ ብዙ ሰው የሚኖረው ዛሬን ነው ነገር ግን ትናንትን ተንተርሶ ነው የሚኖረው ትናንትን እንድታስታውሱ ያንን ቁስል እንድታስታውሱ ያንን ፍርሃት እንድታስታውሱ ያንን ጭንቀት እንድታስታውሱ የሚያረጋችሁ ነገር ላይ የናንተ ድርሻ ነው መርሳት ለመርሳት ደግሞ ሰፈር መቀየር ደግሞ ግዴታ ነው ብዙ ሰው እኔ እኮ መጠጣት አልፈልግም ይላል ጥሩ ነው እግዚአብሔር ይመስገን መጠጣት አላመፈልግ እሚውልበት ሰፈር ግን አጮች ያለበት ሰፈር እንዴት አድርገ ነው መጠጥ መርሳት የመጠጥ አለመጠጣት እየፈለግ የሚጠጡ ሰፈር ምትሉ ካልፈለግ መጀመሪያ ማረግ ያለብህ እኮ ሰፈር መቀየር የቀደመውን ነገር መርሳት ካለባችሁ ያለፈውን ነገር መተው መርሳት ካለባችሁ ያለፈው ነገር ጋር ያለ ሰፈር ላይ መዋል
የለባችሁም የለባችሁ ለአዲስ ነገር ልትዘጋጁ ይገባል። ለአዲስ ነገር ካልተዘጋጃችሁ በስተቀር አዲስ ነገር አያገኛችሁ። ስሙኝ፣ ሐዋርያው ጳውሎስ እንደዚህ ይላል በፊልጵስዩስ መጽሐፍ ምዕራፍ 3 ቁጥር 13 ላይ ይሄንን የሚጽፍልን the giant apostle በጣም ትልቁ የእግዚአብሔር ሐዋርያ ሐዋርያው ጳውሎስ እንደዚህ ይላል፣ ወንድሞቼ ሆይ ይላል ለፊልጵስዩስ ሰዎች ነው፣ እኔ ገና እንደያስኩት አድርጌ ራሴን አልቆጥርም፣ ነገር ግን አንድ ነገር አደርጋለሁ። እስቲ አንድ ነገር አደርጋለሁ። ዛሬ ጳውሎስ ያደረገውን አንድ ነገር ማድረግ ከቻላችሁ ማለት ነው እግዚአብሔር ነጋችሁ ላይ አዲስ ነገር ያደርጋል። እስቲ አሜን በሉ። ጳውሎስ እኔ አዲስ ነገር አንድ ነገር አደርጋለሁ፣ ከዛስ ከኋላዬ ያለውን እየረሳው ከፊቴ ወዳለው እዘረጋለሁ። ከፊቴ ወዳለው እንድዘረጋ ግን ግዴታዬ ነው ከኋላዬ ያለውን ምን ማለት መርሳት። እንደያስኩት አድርጌ አልቆጥርም ይላል ጳውሎስ። እንደያስኩት አድርጌ አይሰማኝም፣ የደረስኩበት አይመስለኝም። አሁን ያለውበት ህይወት እግዚአብሔር ካለኝ ትደርሳለህ ከተባልኩት ነገር ጋር እንደዛ አይደለም፣ እንደዛ አይሰማኝም። ድሌ ያለው ነገዬ ላይ ነው። ድሌ ያለው ነገ እግዚአብሔር የነገረኝ ነገዬ ላይ ነው። ባይ ዘ ወይ ሰይጣን ምን ይፈራል ካላችሁ የእናንተ ነገር በጣም ነው የሚፈራው። የእናንተ ነገር በጣም ነው የሚፈራው። ለምን? በእናንተ ነገር ላይ ሁሉ የእግዚአብሔር ፕሮግራም አለ። እስቲ አሜን በሉ። ሁሉ ጊዜ እግዚአብሔር በእናንተ ነገር ላይ ነው ፕሮግራሙ የሚያስቀምጠው። ሰይጣን ደግሞ ሁሉ ጊዜ ነገን አይፈልገው፣ የእናንተ ነገ ማየት አይፈልግም። ብዙ ጊዜ ግን ሰዎች እግዚአብሔር በነጋቸው ላይ ወይም ነጋቸው ላይ ሲደርሱ ያንን የእግዚአብሔርን አዲስ ነገር ማግኘት የማይችሉት መባረክ የማይችሉት በዛ ነገር ውስጥ መኖር የማይችሉት ትልቁ ምክንያቱ ምን እንደሆነ ልንገራችሁ። ያለፈውን አይረሱ አይተውት። ሁል ጊዜ በትናንትና አይነት አስተሳሰብ፣ በትናንትና አይነት መረዳት፣ በትናንትና አይነት ፔን፣ በትናንትና ውስጥ ናቸው። ስለዚህ የዛሬን ብለሲንግ ማጣጣም አይችሉ። ሲነጋ እግዚአብሔር አዲስ ቀን ነው የሚሰጠው። አሜን ነው። ይች ቀን ናት ይላል እግዚአብሔር የሰራት። አዲስ ቀን ሲመጣ ለአዲስ ነገር ራሳችሁን ተዘጋጁ፣ ራሳችሁን አዘጋጁ። እግዚአብሔር አደርጋለሁ ላለው አዲስ ነገር ማዘጋጀት አለባችሁ፣ ሬዲ መሆን አለባችሁ። ያ ዝግጅት ደግሞ የሚፈልገው ትናንት መርሳት ነው፣ የትናንቱን አለማስታወስ ነው፣ የትናንቱን መዘንጋት፣ የትናንቱን በር መዝጋት ነው። ትናንትናችሁ እንደፈለገ ሊሆን ይችላል። ትናንትናችሁ እንደፈለጋችሁ በቃ አልፏል እኮ ከዚህ በኋላ ወደ ትናንት አትኖሩም፣ ወደ ነገ ነው የምትኖሩት። ብዙ ሰው በትናንትናው ነው የታሰረው፣ በትናንትናው ኃጢአት፣ በትናንትናው ድካም፣ በትናንትናው በታመመው በሽታ። አሁን እኮ በሽታ የለም፣ ግን በትናንትናው አይነት እንትን ውስጥ ነው ያለው። እንዴት አድርጋችሁ ነው ታዲያ የእግዚአብሔርን አዲስ ነገር ማየት የምትችሉት? እግዚአብሔር በሰራት አዲስ ቀን የእግዚአብሔርን አዲስ ነገር ኢንጆይ ማድረግ ከፈለጋችሁ ሁል ጊዜ ጳውሎስ ያደረገውን ነገር ማድረግ አለባችሁ። አንድ ነገር አደርጋለሁ አለ ጳውሎስ፣ የኋላዬን ረሳዋለሁ፣ የፊቴን ለመያዝስ እዘረጋለሁ። ምን ማለት ነው? የኋላዬን በመርሳት ውስጥ የፊቴን መያዝ ደግሞ አለ። ሁለት ነገር ይዛችሁ አትችሉ። ትናንትንም ይዛችሁ አዲስ ነገር ለመቀበል አትፈልጉ። ከዚህ በፊት ነግሬያቸው የለ አንድ አገልጋይ ነበር ሲመሰክር የሰማሁት። እና ይህ አገልጋይ አንድ ጊዜ በኃጢአት ወደቀ፣ ኃጢአት ሰራ። ከዛ በኋላ በእግዚአብሔር ፊት በቃ አምርሮ አልቅሶ ተናዘዘና ንስሐ ገባ። ከዛ ሁል ጊዜ ይሄ ነገር ከውስጡ ሊጠፋ አልቻለም። ማለት አሁንም ሲጸልይ ንስሐ ነው የሚታየው፣ የንስሐ ጸሎት ነው የሚጸልየው። ጌታ ሆይ እባክህ ይቅር በለኝ፣ እንዶ ኃጢአቱ ስለገዘፈበት ያደረገው ኃጢአት ግዙፍ ሆኖ ያው ግዙፍ ኃጢአት ግዙፍ ለእናንተ ነው እሺ፣
ለእግዚአብሔር አይጣት እኩል ነው። ዋሻችሁ ማመነዘራችሁ በእግዚአብሔር ፊት እኩል አይነት ኃጢአት ነው የምትሰሩት እንጂ ውሸት ውሸት በእግዚአብሔር ፊት የሚያስጨበጭብ አይደለም። እና የሰራው ኃጢአት ራሱ ላይ ስለገዘፈበት ሁልጊዜ ሲጸልይ እግዚአብሔር ሆይ ምሕረት አድርግልኝ ነው የንስሐ ጸሎት ነው የሚጸልየው። ኢቨን ቸርች መጥቶ እንኳን እየተቃወምን እንጸልያለን ሲባል ለመቃወም ጸሎት ራሱ አቅም አይኖረውም። ሰው እየተቃወመ በምስራቅ በምዕራብ ሲዘርር እሱ ተንበርክኮ ጌታ ወይ ባሪያን እባክህ ማረኝ እባክህ ያንን ኃጢአት እያለ እግዚአብሔር እንትን ይሏል። ረጅም ጊዜ ነው ንስሐ የሚገባው። ከዛ አንድ ቀን ቶይሌት ገባ፣ ሽንት ቤት ማለት ነው። ሽንት ቤት ገብቶ አሁንም ትዝ አለው ጌታ ሆይ እባክህን ባሪያህን አስበ ያጣ ሲል እግዚአብሔር ተገለጠልኝ አለ ሽንት ቤት። እና አንዳንድ ሰው የንስሐ ጸሎት ይጸልያል እንጂ ለምሕረት አይዘጋጅም፣ ለመማር አይዘጋጅም፣ አይተወውም። ብዙ ነገሮች ከእናንተ ጋር ተጣብቀው የሚኖሩት እነሱ ስለተጣበቁባችሁ ሳይሆን እናንተ መልቀቅ ስላልቻላችሁ። የትናንትና ሽንፈታችሁን አትለቁትም። የትናንትና ውርደታችሁን አትለቁትም። የትናንትና የገባችሁበትን ኪሳራ አትለቁትም። ሁልጊዜ ራሳችሁን በትናንትናችሁ ይዛችሁ ሁልጊዜ ዛሬ የምታስቡት ኪሳራ፣ ዛሬም የምታስቡት ውርደት፣ ዛሬም የምታስቡት ውድቀት። ለምንድን ነው ውድቀት እያሰባችሁ ያላችሁ? የትናንትና ውድቀት ዛሬም አብሯችሁ ስላለ ነው። እኔ አንዳንድ ሰዎችን ሳማክር ለዓመታት የሚኖሩበት ነገር በጣም ይገርመኛል። የዛሬ 7 የዛሬ 8 የዛሬ 10 ዓመት የደረሰባቸው ነገር ዛሬም ወጥሮ ይዟቸዋል። እናንተ አይንቀሳቀሱም፣ ለአዲስ ነገር ራሳቸውን አያዘጋጁም። እንዴ እግዚአብሔር ያበለጥጋቸዋል ብለን ሰብከን ራሳችሁ ለመበልጠግ መዘጋጀት እኮ አለባቸው። በትናንትና አይነት እንትናቸው። ለምሳሌ አንዳንድ እህቶች በወንዶች ይጎዳሉ። እና በወንዶች ይጎዱና ከዛ ልቤ ተሰበረ ምናምን ይሉና ከዛ በኋላ ያንን ነገር መርሳት ያቀታቸውና ያንን የተሰበረ ልብ ወይም ያንን ለወንድ ያላቸውን አመለካከት ይዘው የት ይገባሉ መሰላቸው? አዲስ ትዳር ውስጥ። የትናንትናውን ስለማይለቁት ወንድ ሁሉ እንደዛ ስለሚመስላቸው ከባላቸው ጋር ተስማምተው መኖር ያቀታቸዋል። እግዚአብሔር የሰጣቸው ትዳር ብለሲንግ እኮ ነው፣ በረከት ነው። ነገር ግን የሚኖሩት ትናንትን ጎትተው ነው። የትናንትናን እርሱ፣ የትናንትናን አታስታውሱ። መርሳት የእናንተ ድርሻ ነው፣ ትእዛዝ ነው። የትናንቱን እርሱ ትእዛዝ ነው። እኔ አዲስ ነገር ላድርግላችሁ አለ እግዚአብሔር፣ እናንተ ግን ትናንትን እርሱ። አውቄ ነው እዚህ ነገር ላይ ደጋግሜ የምናገር። ምሕረትን መቀበል ከፈለጋችሁ ትናንትና የሰራችሁትን ኃጢአት፣ ትናንትና ያደረጋችሁት፣ ትናንት የነበረባችሁት ድካም፣ የክርስቶስ የኢየሱስን ደም የምታከብሩ አቅም አለው ብላችሁ የምታምኑ ከሆነ በደሙ ታጠቡና እርሱ። የሚረሳትም ይላል እኮ መጽሐፍ ቅዱስ። የሚናዘዝ ብቻ እኮ አይደለም የሚተዋት፣ መተው መለማ አጠገባችሁ ያለውን ሰው መተው መለማመድ አለብህ ብሎት። እንኳን ድካም፣ እንኳን ኪሳራ፣ እንኳን ይሄኛው ኔጌቲቭ ነገር አይደለም። ጳውሎስ ረሳለሁ የሚለው ትልልቁንም የደረሰበትን ድልም ነው። አንዳንድ ሰው ደግሞ በሚገርማችሁ ሁኔታ ድሉን መርሳት አይተው እንደ አድዋ ድል የሚያወራል። እንደ አድዋ ድል እኔ ትዝ ይለኛል የዛሬ 12 ዓመት አንዲት ሴት በካንሰር ታማ፣ ከዛው ከፈውሶ ያውቃል። ከዛ በኋላ ምንም ፈውሶ ያውቃል የሚያወራው የዛሬ 12 ዓመት እና ሰውየው የሚኖረው የዛሬ 12 ዓመት። ስለዚህ ፈውስ ፕሮግራም ድሮ ቀረ ይላል። አምልኮ ድሮ ቀረ። አሁን ዘንድሮ ምን አምልኮ አለ? አሁን ዘንድሮ አምልኮ ስለሌለ አይደለም፣ አንተ ትናንት ስላለ ነው። ክርስትና እኮ የአድዋ ድል አይደለም በየዓመቱ የምናከብረው። አዲስ ቀን ሲመጣ አዲስ የእግዚአብሔር ፕሮግራም፣ አዲስ በረከት፣ አዲስ ምሕረት። ለዚህ ነው ማለዳ ማለዳ ይላል ምሕረቱ ምንድን ነው? አዲስ ነው። እንዴት አዲስ ነገር መቀበል ታዲያ ትችላላችሁ? የትናንትናችሁን ካረሳችሁ። የትናንትናው ማይረሳ ሰው ምን ብሎ እንደሚያምን ታውቃላችሁ? እኔ እንደዚህ ነኝ ብሎ ያምናል። በቃ እኔ እንደዚህ ነኝ። ትናንትና ሀፕን ያደረገው የሆነ ነገር ነው። እኔ እንደዚህ ነኝ እንዲል ያደረገው
ትናንትና የገጠመው የሆነ ችግር ከዛ ሁሌ እኔ ችግረኛ ነኝ ብሎ ያምናል። እየሰማችሁኝ ነው ወይ? አዲስ ነገር ለመቀበል ተዘጋጅታችኋል ወይ? እግዚአብሔር አዲስ ነገር እንዲያረግለት የሚፈልግ እኔ ከነገ ሰኞ ጀምሮ አዲስ ሳምንት ገብቻለሁ፣ አዳዲስ ነገሮችን መቀበል ፈልጋለሁ የሚል ሰው ቀኝ እጁን ያንሳል። በጌታ በኢየሱስ ስም እግዚአብሔር አምላክ በሚቀጥሉ ቀናቶች፣ በሚቀጥሉ ሳምንትና ወራቶች ላይ አዳዲስ ነገር ያረግላችኋል፣ አዳዲስ ነገር ይሆንላችኋል። አንድ ሰው ቀኝ እጁን ያንሳና አዲስ ነገር ይሆንልኛል ይላል። አዲስ ነገር አስቤ የማላውቀው አልሜ የማላውቀው ይሆናል ብዬ አስቤ የማላውቀው ከእግዚአብሔር ዘንድ የሆነ አዲስ ነገር ሰኞ ይጠብቀኛል፣ ማክሰኞ ይጠብቀኛል፣ ሮብ ሐሙስ ይጠብቀኛል፣ ቅዳሜ እሁድ አርብ ይጠብቀኛል። አራሃዲና ማሳካፋራ አዲስ ነገር መቀበል ይሆንላችኋል። አጠገባችሁ ያለውን ሰው የእግዚአብሔር አዲስን ነገር ጠብቅ በሉት። አናርዙ ውርደቱን እንዴት ሰው ይጠብቃል? ቁጭ ብለዋል። አናርዙ ውርደቱን ኢማጂን ያደርጋል ሲዋረድ የሚያያል እንዴ? ቁጭ ብለው አናርዙ ሰው ጌታ ምስክር ነው። ከስራ ሲባረር የሚያያል አሁን ከስራ እንዴት አድርገው እንደሚያባረሩት የሚያይ የያዘው በሽታ እንዴት እንደሚገለው ኢማጂን የሚያደርግ ሰው አለ። ለዚህ ነው በፍርሃት የምትኖረው። ለምን እያሰብክ ያለው ውድቀትን ሆኖ እንዴት ነው ድል አንተ ጋር የሚመጣው? እያሰብክ ያለው ድካምን ሆኖ እንዴት ነው አንተ ጋር መበርታት የሚመጣው? እንድትፈራ ያደረገ እንድትደነግጥ ወይም ደግሞ እንድታስብ እንድትጨነቅ ያደረገ እኮ የምታስበው ነገር ነው። ለዚህ መስለኛ ትንቢተ ኢዩኤል ሲናገር ደካማው ይላል፣ ደካማው ይላል። ደክሟል እኮ ትክክል ነው። ደካማው ግን እኔ ደካማ ነኝ ይበል አይልም። ደካማው እኔ ይላል ብርቱ ነኝ ይበል ይላል። ማለት ካለብህ እኔ ምንድን ነኝ? ብርቱ ነኝ። እንደው በጌታ ሰኞአችሁን በድብርት አትጀምሩ። ደሞ መጣ የሰኞ ነጋ፣ እዛ መስሪያ ቤት ልሄድ ነው እያልክ እንዴት ነው አዲስ ነገር የምትጠብቀው? ኢቨን አንዳንድ ሰው እኮ ሲያቀድ ራሱ ለአዲስ ነገር ቦታ አይተውም። ሲያቀድ ራሱ ያውቀዋል። ሰኞ የት እንደሚሄድ ያውቀዋል። ማክሰኞ ምን እንደሚመጣ ያውቀዋል። ሮ ምን እንደሚመጣ ያውቀዋል። ምንም ከዛ በኋላ አዲስ ነገር በሞ በመጠበቅ መንፈስ ውስጥም እምነት ውስጥም ስለሌለ ደብሮት ነው የሚውለው። ትዝ ይላችኋል በዮሐንስ ወንጌል ምዕራፍ 5 ላይ ያ 38 ዓመት በሙሉ ፈውሱን ሲጠባበቅ የነበረ ሰውዬ፣ ሰው እንዴት 38 ዓመት ሙሉ ፈውስ ይጠብቃል? እናንተ ትጠብቃላችሁ ወይ? እኔ ይህን ሰውዬ ራሱ ሳላደንቁ አላልፍ። እኛ እኮ 38 ደቂቃ አንጠብቅም። ኢቭን የነገርየውን ሁኔታ አይተን እኮ ነው የምንለው። 38 ዓመት በሙሉ ውሃው ሲናወጥና የመጀመሪያ ለመግባት ይጠብቃል። ተመቸ? እዛ እኮ ቢዝነስ ስላለው አይደለም የሚጠብቀው ፈውሱን ነው። 38 ዓመት በሙሉ ግን ውሃ ሲናወጥና እዛ ውሃው ሲገባ ከዛ በኋላ ደግሞ እግሩ ሲሻለው ነው የሚያየው። በቃ እየተጠባበቀ ነበር ይላል። ኢየሱስ መጣ። ፈውስ የሚጠባበቅ ሰው ነዋ። እንደዚህ አይነት ሰው እኮ ቀላል ነው። ፈውስ እየጠበቀ ነው ያለው። ያውም 38 ዓመት ሙሉ ፈውስ ሲጠብቅ የነበረ ሰውዬ። ኢየሱስ መጣና አልጋህን ተሸክመ ሂድ። አዲስ ነገር በሕይወታችሁ እንደዚህ ይሆናል። ለዓመታት የጠበቃችሁት ለወራት የጠበቃችሁት በሚመጡ ቀናቶች ራሳችሁ ለአዲስ ነገር አዘጋጁ እንጂ እግዚአብሔር እንደዚህ ብሎኛል፣ አዲስ ነገር አደርጋለሁ፣ እሱም አሁን ይበቅላል፣ እርሱም አሁን ይበቅላል። ስለዚህ ነገ ሕይወታችሁ ላይ የእግዚአብሔር አዲስ ነገር እንጂ የጠላት ማስፈራራት አይሆንም፣ የጠላት ዛቻ አይሆንም፣ ሰይጣን በሕይወታችሁ የተናገረው ነገር አይሆንም። እስቲ ከኔ ጋር አይሆንም በሉ። አይሆንም። ትሞታላችሁ የተባለው እርሱ አይሆንም። ትታመማላችሁ የተባለው እርሱ አይሆንም። ትከስራላችሁ የተባለው እሱ አይሆንም። አይሳካላችሁም የተባለው እርሱ አይሆንም። ትደክማላችሁ የተባለው እርሱ አይሆንም። የሚሆን አንድ ነገር እግዚአብሔር እንደዚህ በላቸው ብሎኛል። የሚሆን አንድ ነገር ልንገራችሁ፣ በሚመጡ ቀናቶቻችሁ ላይ የእግዚአብሔርን አዲስ ነገር ታያላችሁ። የእግዚአብሔር አዲስ ነገር ይሆናል። የእግዚአብሔር አዲስ ነገር ይሆናል። ድንገት መስሪያ ቤት ስትሄጂ አስበሽው የማታውቂው አልመሽው የማታውቂው የእግዚአብሔር የሆነ
በረከት የእግዚአብሔር የሆነ ሞገስ የእግዚአብሔር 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 አሜን ነው ወይ? ምን ሊመጣ ይችላል ብላችሁ አታስቡሽ? ቢዝነስሽ ጋር ይሄድሽ ምን ሊመጣ ይችላል? አሁን እታችን ቀን ስለ ቡቲክ ተናግራለች። ምን ሊመጣ ይችላል? በቃ ተናንተ ነሽ ተኩት ይሸጣለው ያ የጫማ አለ ሲሸጣል ያ ሱሪ አለ አይደለም አዲስ ነገር ይሆናል። ይሄዳለው እንደዚህ እንደዚህ ሰልፍ ይዘው ይገዙኛል። ምን መጣ አላውቅም። የእግዚአብሔር አዲስ ነገር ግን እንደመጣ ነግሮኛ የሆነ ሲዝን እንደመጣ አይቻለሁ። በቅዱሳን ህይወት እግዚአብሔር አዲስ ነገር የሚያደርግበት የሆነ አዲስ ነገር የሆነ ታምራት የሆነ ድንቅ የሆነ መልከት መሆን ይጀምራል መሆን ይጀምራል። አገልግሎታችሁ ላይ እናንተ አገልጋዮች አዳዲስ ነገር መሆን ይጀምራል። ሆኖ ማያቀ ነገር መሆን ይጀምራል ይጀምራል ይጀምራል። እኔ ለራሴ ለአዲስ ነገር አዘጋጃለሁ። እኔ ራሴ ለአዲስ ነገር አዘጋጃለሁ። አዲስ ነገር ይመጣል። ራሴን ያዘጋጀው ነው። አሜን ነው። አዲስ ነገር ሲሆን ባይዘው ይዝክ ብሎ ምን ይወላ መሰላችሁ? በመድረበዳ መንገድን አረጋለሁ። መድረበዳ እኮ መንገድ የለው። መድረበዳ ራሱ መድረበዳ የተባለው መንገድ ስለሌለ ነው። በበረሃ ደግሞ ምንጭ አረጋለሁ። ማን ይጠብቃል? በረሃ ላይ ምንጭ ማን ይጠብቃል? እግዚአብሔር አዲስ ነገር አረጋለሁ ካለ ኢምፖሲብል የሆነው ነገር ላይ ፖሲብል አረጋዋለሁ ማለት ነው። አይሆንም የተባለው ነገር ላይ ይሆናል። አሜን ነው። ስንቶች በታምራት ታምናላችሁ? እሺ እንደው በጣም የምታምኑ ሰዎች እጃችሁ ምን ያለው የምታወጡት? እኔ በጣም ነው በታምራትም። ጌታ ይባረክ። ጌታ ምስክር በህይወታችሁ የሰሚን ጆሮ ጭው የሚያደርጉ ታምራቶች ድንቆች መሆን ይጀምራሉ። አረጫዋቸው አሜን በሉ። ባለቀሳችሁበት ዘመን ፋንታ ቀደም ሲዘምሩ አንበር ነዴፍ ባለቀሳችሁበት ዘመን ፋንታ ባዘናችሁበት ዘመን ፋንታ ግራ በገባችሁ ዘመን ፋንታ ተስፋ በቆረጣችሁበት ዘመን ፋንታ የእግዚአብሔር አዲስ ነገር ነጋችሁ ላይ ስላለ መበርታትና መበርታት መሻገርና መሄድ መጻፍ ሲናገር እንደ ንስር በክንፍ ይወጣሉ ተብሎ እንደተጻፈ እንደ ንስር በክንፍ መውጣት ይሆንላችኋል። እግዚአብሔር እንደዚህ ብሎኛል በበረሃ መንገድን አረጋለሁ። አሜን። በረሃ ላይ ያላችሁ ሰዎች የህይወት በረሃ ላይ ያላችሁ እግዚአብሔር መንገድን ያረጋል። አሜን። በምድረ በዳ ላይ ምንጭን አረጋለሁ ብሎኛል። አሜን። በበረሃ ላይ ምንጭን አረጋለሁ ብሎኛል። አሜን። በምድረ በዳ ላይ መንገድን አረጋለሁ ብሎኛል። አሜን። እግዚአብሔር ሆይ እናመሰግናለን። አሜን። ናቴስቲ ቁሚ ሸራባራስ ለቅሶ ነው እንደሚከተለው ከዚህ በኋላ አሳውረኝ አውሪኝ አባተም ቢታውሪኝ ለቅሶ ነው የሚከተለው ውርደት ነው የሚከተለው ሀዘን ነው የሚከተለው በሽታ ነው የሚከተለው ሞት ነው የሚከተለው ኪሳራ ነው የሚከተለው በቀጣዩ ቀን የሚሆነው እንደዛ ነው አይደለም ምን ይሆናል ካላችሁኝ አዲስ ነገር ይሆናል የእግዚአብሔር አዲስ ነገር ይሆናል ስሙኝ መርደኪዮስ እንደሰማው ድምጽ ቢሆን ነገ የተቀጠረ ቀን አለ ሊሞቱ እነ መርዶክዮስ አይሁድ በጠቅላላ እንደውም ለመርዶክዮስ ደሞ ተብሎ የተዘጋጀ መስቀል አለ መርዶክዮስ ድንገት እኔ መርዶክዮስ ቦታ ላይ ብሆን እናንተም ብትሆኑ የምትጠብቁት ሞታችሁን ነው ነገር ግን መጽሐፍ ሲናገር ባስቴር መጽሐፍ ምዕራፍ 9 ላይ እንደዚህ ይላል እንደዚህ ይላል አያችሁ አይሁድ እንዲሞቱ በተወሰነ በዛ ቀን ደብዳቤ በተጻፈባቸው በዛ ቀን ይሞቱ ተብሎ አዋጅ በታወጀ በዛ ቀን አይሁድ ግን በጠላቶቻቸው ላይ እንዲሰለጠኑ ነገሩ ምን አለላ ተገለበጠ ይላል እኔ የተገለበጠ ነገር አይቻለሁ ለቅሶ ሲገለበጥ አይቻለሁ ሐዘን ሲገለበጥ አይቻለሁ በሽታ ሲገለበጥ አይቻለሁ ኪሳራ ሲገለበጥ አይቻለሁ እግዚአብሔር አዲስ ነገር ያደርጋል አዲስ ነገር ያደርጋል አዲስ ነገር ያደርጋል እግዚአብሔር ትናንትን እርሱ ያለው ትናንት ስለማይቀጥል ወላጅ ትናንቱ ቢቀጥል ኖሮ ትናንትን እርሱ አይልም ያለፈውን አታስተውሱ አይልም ለምን አሁንም ይቀጥለው አዲስ ነገር ስለሆነ ራሳችሁን ለአዲስ ነገር እኔ አሁን ያደረኩ ያለው ትናንት ለአዲስ ነገር ማዘጋጀት አሁን ይሄንን አምናችሁ
መጣባበቅ መብታችሁ ነው። አረ መጣባበቅ ደግሞ መብታችሁ ነው። ጌታ ይባረክ።